ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። ከሌላው ዓለም ሁሉ በተለየ መልኩ ህፃናት ላይ መስራት ሁሉም ሰው ትክክል ነው ይላል። ነገር ግን በተግባር የሚተገብረው ሰው በጣም ትንሽ ሰው ነው። ህፃናት ላይ የማትሰራ አገር ትፈርሳለች። ወላጆች እንዴት አድርገው ልጆቻቸው ላይ መስራት እንደሚችሉ ካላወቁ፣ አባዬ እስክሪብቶ ፈልጋለሁ ሲለኝ ልጄ ከመስሪያ ቤት ይዤ ልመጣለሁ ካልኩት ከመስሪያ ቤት እንደሚዘረፍ እያስተማርኩት ነው። ራስ ወዳድ መሆን ራሱ በቂ ነው። የራሱን ኢማም ካልደበደብኩ ያለ ሙስሊም ነገ ላንተ እኮ ላንተማ በጣም ቀላል እኮ ነው። ምኑ ጋ ነው ጋፕ የተፈጠረው? የሆነ የቁንጅና ውድድር የምናምን ጋር ግልበጥ ብሎ የሚመጣው ባለሀብት ህፃናት ላይ ስትዩ አይሰራ። ያለው እንደሌለው እንዲሰማው ቀይ ወጥ የሚበላው ክትፎ በሚበራው እየቀና፣ ቮልስ የሚነዳው ማርቼዲስ በሚነዳው እየቀና ያለው እኮ ነው። ቤት የሰራ መኪና ያለው እኮ ነው ሌባው። ንቁ ቤተሰብ፣ ብቁ ሀገር። ንቃት የቤተሰብ ፕሮግራም እሁድ ከምሽቱ 2 ሰዓት ይጠብቁን።